አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥና ከውጪ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በዛሬው ዕለት ፍጻሜውን ያገኘው የንጉሱ የአፍሪካ የቃሪዎች የቁርአን ሂፍዝ ውድድር ኢትዮጵያ በዳኝነት ሶስተኛ መውጣቷ ተነገረ። በሞሮኮ መንግስት አዘጋጅነት በታንዛኒያ ሲካሄድ የቆየው የአፍሪካ የቃሪዎች የቁርአን ሂፍዝ ውድድር የተጠናቀቀ መሆኑም ታውቋል። ውድድሩ በተለያዩ ዘርፎች የተካሄደ መሆኑ የተገለጸ ሲሆን በየዘርፉ ላሸነፉ ተወዳዳሪዎች ደጎስ ያለ ሽልማትም ተበርክቶላቸዋል። በዳኝነት ዘርፍም ከፍተኛ ልምድ ያላቸው ዳኞች የተመረጡ ሲሆን በዳኝነት ዘርፍም ከአንድ እስከ 3 የወጡ ዳኞችም ተለይተዋል። በዚህም መሰረት አንደኛ ከሞሮኮ፣ ሁለተኛ ከታንዛኒያ፣ ሶስተኛ ኢትዮጵያ በመሆን ከአንድ እስከ 3 የዳኝነት ዘርፉን ለመሩት ዳኞችም እውቅና ተሰጥቷቸዋል። በዳኝነት ዘርፍ ወደ ስፍራው ያመሩት ኢትዮጵያን በመወከል የዘይድ ኢብኒ ሳቢት ማህበር ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም ኢትዮጵያን በመወከል ሶስተኛ እንድትወጣ በማድረጋቸው ኢትዮጵያ በዓለም ደረጃ እንድትታወቅም አድርገዋታል። በሞሮኮ መንግስት አዘጋጅነት በታንዛኒያ ከተማ ሲካሄድ የነበረው የአፍሪካ የቃሪዎች የቁርአን ሂፍዝ ውድድር የመዝጊያ ፕሮግራም ላይ የሀገሪቱ ፕሬዝዳንትን ጨምሮ የተለያዩ ሀገራት ኤምባሲዎች ተወካዮችና ከፍተኛ የስራ ኃላፊዎች በመዝጊያ መርሃ ግብሩ ላይ መገኘታቸውን የተለያዩ የዓለም ሚዲያዎች ዘግበውታል። أعوذ بالله من الشيطان الرجيم የጀንጎ የልማት በጎ አድራጎት ማህበር የምስረታ ጉባኤ ተካሂዷል። የጀንጎና አካባቢው የልማት ችግሮችና መፍትሄዎቻቸው ላይ ለመመካከርና ለመተዋወቅ የተዘጋጀ ህዝባዊ መድረክ በትላንትናው ዕለት ተካሂዷል። በስልጤ ዞን ምስራቅ አዘርነት በርበሬ በስተደቡብ የሚገኙ የወለያ፣ የወሮ፣ የሪም፣ የዶዶና የመጀር ቀበሌዎች በአንድነት አቅፎ የመጀር ዋሻ መገኛ የትልልቅ ሀሪማዎች የኦሜዲያ፣ የጡጃ፣ የወለያ፣ የመራሮ፣ የየሪም፣ የወርበቁቶ ሸህ መገኛ የሆነው ጀንጎ አካባቢ በተለያዩ ችግሮች ውስጥ ሆኖ እየቀጠለ ያለ አካባቢ ነው። ይህ ወረዳ በጤና ጣቢያ፣ በትምህርት ቤትና በንጹህ መጠጥ ውሃ ያሉበትን ችግሮች ለመቅረፍ ከአካባቢው ተወላጆች ጋር ውይይት አድርጓል። የበጎ አድራጎቱ ዋና ጸሐፊ የሆኑት አቶ አብዱ ሽኩር ሸረፍ በጀንጎ አካባቢ ያሉት ችግሮች ለተሳታፊዎች ገለጻም አድርገዋል። ይህ ጀንጎ ልማት ማህበር በዋናነት አንስቶ እንትን ያደረገው የጤና ተደራሽነትን ከፍ ለማድረግ የወሮ ጤና ጣቢያን አንደኛ ቅድሚያ ሰጥተነዋል። ሁለተኛ የመሀል ጀንጎ ትምህርት ቤትን አንደኛው፣ ሌሎች ችግሮች የሉም ማለት አይደለም፣ ለይተን ያወጣናቸው እነዚህ አንጠሮቹ ላይ የምታያቸው አራት ችግሮችን ለይተን አውጥተናል። ከነዛ ውስጥ አንዱ የመሀል ጀንጎ ትምህርት ቤት ነው። ሌላው አጠቃላይ የንጹህ መጠጥ ውሃ ጀንጎ አካባቢ ከዚህ በፊት የሚታወቀው በውሃ ማማነት ነበር። በጋና ክረምት እንግዲህ የማይደርቁ ምንጮች፣ ወራጅ ወንዞች የነበሩበት አካባቢ ነው። አሁን ዘመን ተለውጦ እዛም አካባቢ ላይ ከፍተኛ የንጹህ መጠጥ ውሃ ችግር ያለበት ነው። ይህ በእንዲህ እንዳለም በጀንጎ መሀል ትምህርት ቤት የሚገኙ ችግሮች በተመለከተ ያብራሩት የትምህርት ቤቱ ዳይሬክተር የሆኑት አቶ ሙሐመድ ድሪስ ሲሆኑ በሌላ በኩልም የወሮ ጤና ጣቢያ ስራ አስኪያጅ የሆኑትም ተማም የሱፍ በተከታይነትም ለ15215 ሰዎች በ39 ባለሙያዎች አገልግሎት እየሰጠ የሚገኘው ወሮ ጤና ጣቢያ በተመለከተ ማብራሪያም ሰጥተውበታል። ዋና ዋናዎቹ ችግሮች ግን አጠቃላይ የትምህርት ቤቱ አንዱ አጥር ነበር፣ ያው እንዳልኳችሁ ተቀርፏል። ሌላው ያለብን ችግር የቅድመ አንደኛ የሚባለው ወይም ደግሞ ኬጂዎች ማለት ነው። ለሴት ተማሪዎች ማረፊያ ያስፈልጋል። ሴት ተማሪዎች ያው ትምህርት ቤት ሲማሩ ወርሃዊ የሆነ ችግር ቢያጋጥማቸው ድንገት ሄደው የሚያርፉበት አንድ የመማሪያ አንድ ክፍል ያስፈልጋል። እሱም የለም። ስለዚህ እሱ አንድ ችግር ነው። ስታንዳርዱን የጠበቀ ስላልሆነ የክፍል ጥበትና ያሉትም ክፍሎች ደግሞ ስታንዳርዱን የጠበቁ አይደለም። ግን ለድንገተኛነት ብለን የያዝናቸው የማዋለጃ ክፍልና ካርድ ክፍል ነው። ማዋለጃ ክፍል ስናየው
ፒክቸሩ ላይ ስናየው ማዋለጃ ክፍል እንደኛ ጤና ጣቢያ አለው። በጣም አሳሳቢ የሆነበት ሴታፕ ነው። አንድ እናት ሚት ከያዛት በኋላ የማህፀን በር ጫርሶ ከከፈተ በኋላ ወደ ማዋለጃ ክፍል ትሄዳለች። ቀድማ ያው የማህፀን በር እስኪከፍት ድረስ በባለሙያ ክትትል ይደረግላታል። ክትትል ከተደረገ ያው የማህፀን በር ጫርሶ ከከፈተ በኋላ ወደ ማዋለጃ ክፍል ስትሄድ ያው በጤና ጣቢያ ስታንዳርድ ከሆነ ማንም ሰው ሳያት ባለሙያ ተከትሏት ውስጥ ለውስጥ በኮሊደር ነው የምትሄደው። እንደኛ ጤና ጣቢያ ግን ያለው እንደዚህ አይደለም። ሶስት ክፍሎች አሉት። ያው ሌሎቹ ታካሚ ያዩዋት እንባን ያነባች ደሟ የፈሰሳት ያው እናትዮ ያው ፈጣሪ እንደምንም አድርጎ ሁለት ቢያደርገኝ ነው የሚል ሀሳብ ያላት። ያን ማንም የሚያስበው ነገር አይደለም። ግን እንደኛ ጤና ጣቢያ ያለው የማህፀን በር ጨርሶ ከከፈተ በኋላ ከውጭ ወጥታ እንደገና ማዋለጃ ክፍል ትገባለች ማለት ነው። ስለዚህ ይሄኛው ቢያንስ የማዋለጃ ክፍሉ እንደ ጤና ጣቢያ ስታንዳርድ ስድስት ክፍሎች ያስፈልጉታል። በአንድ ብሎክ ሆኖ ማለት ነው ሙሉ ስታንዳርዱን ጠብቆ ለመስጠት ስድስት ብሎኮች ያስፈልጉታል። ስለዚህ ኤቢ ይሰራል። 8.2 ሚሊዮን ብር ወጪ የሚያስፈልገው ጤና ጣቢያ ሀጅ ሀቢብ ጀማል ለመገንባት በመድረኩ ለተሳታፊዎች ቃልም ገብተዋል። ይህንን ጤና ጣቢያ ይሰራል። የሚያስፈልገው ኮስትም 8,200,000 ብር ነው። ይሄ ደግሞ መሰራት ይችላል። በጣም ቀላል ነው። አባቴም እኔም ተጋግዘን እንሰራዋለን ሲባል ምንድን ነው የምትሉት? ናን አላሁ አክበር፣ አላሁ አክበር፣ ተክቢር። የኛ አለኝታ የጆንጎ ጀግናዎች ናቸው። በጦርነት ብቻ አይደለም ጀግንነት አይደለም፣ በልማት ጀግና። ከጦርነት አላህ ሰላም ይበለን። ልማት በጉባኤውም የጀንጎና አካባቢው የልማት በጎ አድራጎት ድርጅት አስተዋጽኦ ለበረከቱ አካላት የምስጋና ወረቀት ሽልማት ከሰጠ በኋላ አዳዲስ ኮሚቴዎችን አዋቅሯል። በለቱም የግብርና ሚኒስትር የሆኑት አቶ ረዲሳኒ፣ የወራቤ ዩኒቨርሲቲ ምክትል ፕሬዚዳንት የሆኑት ዶክተር መሐመድ፣ የምስራቅ አዘርነት ወረዳ አስተዳዳሪ የሆኑት ወይዘሮም ሀዲያ ሙሴር እንዲሁም ከአካባቢው የተወጣጡ ማህበረሰቦችም ተሳትፈዋል። በአርሲ ዞንና በአሰላ እስልምና ጉዳዮች አዘጋጅነት ለፌዴራል መጅሊስ አቀባበል ተደረገለት። በሥነ ሥርዓቱ ላይ የፌዴራል መጅሊስ ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ፣ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን እና ሼህ አብዱል አዚዝ አብዱል ወሌ፣ የመጅሊሱ ዋና ጸሐፊ ሼህ ሐሚድ ሙሳ፣ የአንዋር መስጂድ ኢማም ሼህ ጠሃ፣ የቀድሞ መጅሊስ ምክትል ፕሬዝዳንትና አሁን ደግሞ የፈቱሃ ምክር ቤት ዶክተር ጄላን ከድር፣ የኦሮሚያ መጅሊስ ፕሬዝዳንት ሼህ ጀማል ሙሳና የአርሲ ዩኒቨርሲቲ ፕሬዝዳንት ዶክተር ድጉማ፣ የአርሲ ዞን አስተዳደርና ከፍተኛ የስራ ኃላፊዎች እንዲሁም የአካባቢው ማህበረሰብና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት በአርሲ ዩኒቨርሲቲ አዳራሽ ውስጥ የአቀባበል ስነ ስርዓት ተከናውኗል። የፌዴራል መጅሊስ ፕሬዚዳንት ሼህ ሀጅ ኢብራሂም ቱፋና ምክትል ፕሬዚዳንት ሼህ አብዱል ከሪም በድረዲን ከጄሉ ቲቪ ጋር በነበራቸው ቆይታ ተቋሙ እንዲጠናከር ህዝበ ሙስሊሙ ከጎናችን በመቆም ተባብረን ልንሰራ ይገባል በማለትም ጥሪያቸውን አስተላልፈዋል። ሁሉም ማለት ይቻላል በየአሉበት የሙስሊምን አንድነት፣ የሀገራችንን አንድነት፣ በተለይ በእስልምና ጉዳዮች ጠቅላይ ምክር ቤት አማካይነት የታወጃውንና ሁሉም ሙስሊም ሙስሊም የሚለውን ስም ብቻ ተጠቅሶ እና ተጠቅሞ በሱ በአንድነቱ ተፈቃቅሮ ተቃቅፎ ለወደፊት እንድቀጥል አንድና አንድ ነው። አላህ ሱብሓነሁ ወተዓላ ወአዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ስል ወላ ተፈረቁ ወላ ተናዘዑ ፈተፍሸሉ ፈተዘሀበ ሪሑኩም ብሎ አላህ ስለምናገር እኛ ትልቁና ዋነኛው እስላም እስከሆን ድረስ የሙስሊምን አንድነትና ፍቅር የሚወድ መንግስት አላህ ሱብሓነሁ ወተዓላ በራሱ ቁድራ አምጥተውልን በዚሁ መሰረት እኛ አንድ ሆነን ሙስሊሞቻችን ዲናችን በጥርሳችን ነክሰን ሐቅ እየሰራን ተጋግዘን ተባብረን ደካማውን አረጋውያንና እንዲሁም የቲሞችን እየረዳን
ከቤት ንብረታቸው የተፈናቀሉ ወንድሞቻችን እያስታወስንና እያገዝናቸው ያለንን እኩል በመካፈል ሸሪዓችን በሚያዘው መሰረት ሰላም በሀገራችን እንድሰፍን ሁላችንም በአንድነት መትጋት ብቻ ሳይሆን ሌላውም ደግሞ ታግቶ እንድሰራ መስራት የማንም ሳይሆን የሁላችንም ግዴታ እስከሆነ ድረስ ሁሉም ሙስሊሞቻችን በየአሉበት ይሄንኑ ታግቶ እንድሰሩ አደራ ይያልኩኝ። እኛንም ማለት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት አሁን በአዲስ የተዋቀረውንም ከጎናችን ሆኖ ከላይ እንደተጀመረ እስከታች ድረስ አደራይተን ከታች እስከላይ ድረስ አደራይተን ሙስሊሙ ህብረተሰብ የራሱን ተቋም አጠናክሮ በሁለት እግር እንዲቆም የሁሉም ድርሻ ሁሉም የራሱን ድርሻ እንዲወጣ አደራ ለማለት ወዳለሁ። ዛሬ በጣም ደስ ብሎኛል። ሰላቱ ኢትዮጵያዊ መሆኔ በጣም አክሮቶኛል። ኦሮሚያ ላይ ያለው ነገር ያው ለሙሉ ኢትዮጵያ ነው የሚወክለው። ስለዚህ በጣም ደስ የሚነዛ የታየው ህዝቡ አንድነት፣ ወንዱ ሴቱ፣ እስላም ክርስቲያኑ በጋራ ሆኖ ነው የተቀበለን። የመንግስት አካል የጸጥታ አካሎችም ሲቪል ሰርቫንቱ በጋራ ምንም በጣም ደስ የሚል ፕሮግራም ነው ዛሬ ያየሁት። ዛሬ ኢትዮጵያዊ መሆን በጣም ነው ያኮራኝ። ኢትዮጵያዊ ሁላችንም እንደዚሁ እጅ ተያይዘን በጋራ ሆነን እስላም ክርስቲያኑ ወንድ ሴቱ ሀብታም ድሃው በጋራ ሆኖ ለሃይማኖቱም ሆነ ለሀገሩም ሆነ በጋራ እንዲሰራ አደራ እንላለን። በአቀባበል መርሃ ግብሩ ላይ የታደሙት የተለያዩ እንግዶችና የአርሲ ዞን ማህበረሰብ ነዋሪዎች በመርሃ ግብሩ ላይ የተሰማቸውን ስሜትም ለጄሉ ቲቪ ተናግረዋል። ከተወለድኩ ያላየሁትን ስሜት ነው የፈጠረብኝ። ከፍተኛ ደስታን የተሰማኝ። ይህ ፕሮግራም እጅግ በጣም ደስ የሚል ፕሮግራም ነው። ይህንን ደስታ በማየቴ አልሐምዱሊላህ። ኡማው ብዙ ጥያቄዎችን ሲጠይቅ ነበር። የተገፋውማ ነበርና በመሐበሩ በተቋሙ ኢንስቲትዩሽናል ነበርው እና ዛሬ እዚህን አይነት በህይወትክ በታሪክ ደረጃ በህይወትክ ይያል ማለት በጣም ልዩ ስሜት ነው የሚፈጥርብህና ያው አብረን ነው ያየነው። ልዩ ድባብ ነበር። በጣም ጥሩ ፕሮግራም ነበር። ከአቀባበሉ ጀምሮ ከብዙ ኪሎ ሜትር ከ70 ኪሎ 50 ኪሎ ሜትር በላይ ነው ቅብብሎ ሲደረግ የነበረው። ለልኡካን ቡድኑ ተቋም ያስፈልጋል። ተደራጅቶ የራሱን ችግር የሚፈታበትን ከላይ እስከ ታች ያስፈልገዋል። ከፌደራል እስከ ቀበሌ ደረጃ እስከ ወረዳ እስከ ዞን እስከ ከተማ አስተዳደሮች ያስፈልጋቸዋል እና ይህ መጅሊስ የእስልምና ጉዳይ ምክር ቤቱ ለኡማ በጣም ጠቃሚ ነው። ትልቅም ስሜትም ነው። ማህበረሰቡ ፕሮግራሙ ላይ የተደሙ ሰዎች የፈጠረው እና ይሄ ምን ኢምፕላይ ያደርጋል ስንል የራሳቸውን ተቋም አድርጎ በማህበረሰቡም በእምነቱም በኢኮኖሚውም በትምህርት ዘርፉን እንደ ሌላኛውም ተቋማት ተረባርቦ የራሳቸውን ችግር የሚፈቱበት ተቋም ይሆናል የሚል እሳቤና ግንዛቤ ያገኛሉ። ዛሬ የተሰማን ትልቅ ደስታ ነው። ለዚህ ደስታ ያበቃን መንግስታችን እናመሰግናለን። ተቋማችን ተላይቶ የነበረውን የሐሳብ ልዩነት ወደ አንድ እንዲመጣ መንግስት ያደረገው አስተዋጽኦ ብዙ ነው። በጣም ደስ ብሎናል። ማህበረሰቡ በጣም ደስተኛ ናቸው። በጣም አቀባበሉ በጣም ያምር፣ በጣም ማሻአላህ አቀባበል ነው። በጣም ደስ በሚል ሁኔታ እንግዲህ እንደምታያችሁት በጣም ጥሩ ነገር አሳልፈናል። እኛም በጣም ደስ ብሎናል። በጣም በደስታ ነው የተቀበለን። በስጦታ እየሸኘን ያለው እና በጣም ቆንጆ ድባብ ነበር። በጣም ደስ የሚል ነው እና ይሄ ምንድን ነው የሚያሳየው ስትል ሙስሊሙ ድሮም ታፍኖ ተጨቁኖ ነው እንጂ እንደዚህ አይነት መሪ እንደዚህ አይነት አመራርን አግኝቶ የራሱ የሚለውን ቢያገኝ በዚህ መልክ ይቀበለዋል የሚለውን ይሰማዋል የሚለውን ነገር ከዛ እናገኛለን ማለት ነው። እና ኢንሻአላህ በጣም ቆንጆ ነበር። በመጨረሻም አስተዋጽኦ ላበረከቱና ድጋፍ ላደረጉ አካላት የአርሲን ባህል የሚያንጸባርቁ ስጦታዎች የተበረከቱ ሲሆን የአረንጓዴ አሻራ መርሃ ግብር በማከናወን ስነ ስርዓቱም ተጠናቋል። ከ2011 እስከ 2014 በቡራዩ እስልምና ጉዳዮች ከፍተኛ ምክር ቤት የተሰሩ ስራዎች በትላንትናው ዕለት ተገምግመዋል። በወቅቱም የቡራዩ ከተማ ከንቲባ አቶ ጀግናው ግዛው፣ የብልጽግና ፓርቲ አመራሮች፣ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የቡራዩ መጅሊስ ፕሬዝዳንት ሼህ ሰኢድ ኪያር፣ የሰበታ የሱሉልታ መጅሊስ ተወካዮች እንዲሁም ሌሎችም ተጋባዥ እንግዶች ተገኝተዋል።
የቡራዩ መጅሊስ ከተቋቋመበት ጊዜ ጀምሮ የሙስሊሞችን መሰረታዊ ጥያቄዎችን በማንሳት ሲሰራም ቆይቷል። መድረኩ በቁርአን ተጀምሯል። በወቅቱም የቡራዩ መጅሊስ ፕሬዝዳንት ሼህ ሰኢድ ኪያር ንግግር አድርገዋል። አላህ ሱብሃነሁ ወተዓላ ጋር ባሮች የሚገናኙበት መንፈሳዊ አምልኮ ጸሎት የሚፈጸምበት ሰላም ደህንነት መተባበር መተሳሰብ አንድነት የሚሰበክበት ቦታ ነውና ይሄ ለሌላ ዓላማ መዋል የለበትም። ተቃቅን ችግሮችን አስወግዳችሁ በመተባበርና በአንድነት ልትሰው ይገባል ብለን አቅጣጫ ሰጥተን ለኢማሞች ለኮሚቴዎች ለዱዓቶች አቅም በፈቀደ መልኩ ከከተማ መስተዳድሩ ጋር በሚመለከተው ጉዳይ በመመካከር አቅጣጫ በመስጠት የሚቻለውን የመንፈሳዊ መድረክ የተሻለ እንትን እንዲሆን አንድነት እንዲሆን የሚቻለውን ሰርተናል። በዚያም የሚፈልገውን ያክል ባይሆንም የተሻለ ውጤት ተገኝቷል ብለን እናስባለን። ለወደፊትም መስጊዶች ትውልድ የሚታደጽባቸው አንድነት የሚሰበክባቸው እንጂ ሁከትና ብጥብጥ የሚሰበክባቸው ስላልሆኑ ፈሪሃ አላህ የሆነ ትውልድ በእስላማዊ ዲሲፕሊን የታነጸ ለሀገር አለኝታ የሚሆን ትውልድ የሚቀረጽበት ስለሆነ አሁንም በዚሁ አጋጣሚ እዚህ ላይ ሁላችንም እንድንሰራ አደራ ለማለት እወዳለሁ። የፌዴራል መጅሊስ ፕሬዝዳንት የሆኑት ሼህ ሀጂ ኢብራሂም ስለ ሰላም ሰብከዋል። እኔ ሰላም ወዳጅ ነኝ። ሰላም ደግሞ ለሰው ሳይሆን ለመንግስት ሳይሆን ለራሴ ስል ነው። ሰላም ስላለ ነው ዘና ነቃ ብዬ እዚህ ቆሜ መዝናና። ሰላም ስላለና ስላለ አንድ ጫጫታ እንኳን እዛ ቢኖር ንግግሬን ላቁምና የመስጂዶች ካርታ አሰጣጥን በተመለከተም ለ11 መስጂዶች ካርታ የተሰጠ ሲሆን በሙስሊሙ እየተገነባ ያለውን የቡር አቡሩ ትምህርት ቤት ወይም የነገው መሰረት ትምህርት ቤት ልማትን ለማጠናቀቅ ከጫፍ መድረሳቸው ተገልጿል። በ2015 ትምህርት ቤቱን ጨርሶ ስራ ለመጀመር ጥረት እየተደረገ መሆኑን የትምህርት ቤቱ ሰብሳቢ የሆኑት አቶ ሬድዋን ገልጸዋል። አንዳንድ ነገሮችን ለሙስሊሙ ህብረተሰብ ማስተማር ማወቅ ያለበት ህብረተሰቡ ሲተባበር ብዙ ነገር በትንሽ ሀብት በትንሽ ብር ብዙ ነገር መስራት ይቻላል። እኛውን እየሰራ ነው ያለነው ትምህርት ቤት ያው ሰደቃ ነው ለሙስሊሞችም ለሁሉም ነው፣ ሁሉንም ያማከለ ነው። አብዛኛው ህብረተሰባችን ሁሉንም ያማከለ ሲባል የማይገባቸው ሰዎች አሉ። ያንን ገለጻ በደንብ መደረግ አለበት። አንደኛ ሰደቀቱ ጃሪያ ነው፣ ሁለተኛ እዛ አካባቢ ያለው ህዝብ ራሱ አብዛኛው 95% ችግርተኛ ነው ያለው። ከዛ ከፊል ዶርዶ ተነስቶ አዲስ አበባ ኮልፌ ሄዶ ነው እየተማረ ያለው። ያን ህጻናት ቢያንስ ከሌሊቱ 12 ሰዓት ተኩል ጀምሮ ያ መንገድ በቃ ሰልፍ ነው፣ ታክሲ ግፊያ። ፊሊዶሮ ቤሮ ነው እኛ የምንሰራው። አስፋልቱ ላይ የሚታየው ህዝብ በጣም ከፍተኛ ህዝብ ነው ያለው። አብዛኛው ደግሞ ሙስሊም ነው ያለው። ይሄ ቀሪው ቦታ አለ እንግዲህ ሰው እዚህ ጋር ችግርተኛ ነው ብለን ለሌሎች እምነት ተቋማት 1500 ካሬ ሜትር ነው ከንቲባ የሰጠው። ለእኛ ወደ 3000 ምናምን ካሬ ሜትር እስከ ስድስተኛ ክፍል ድረስ አስተባብራችሁ ስሩ ብሎ ነው የሰጠን። እዚህ ላይ ህብረተሰቡ እንዲተባበር የተኛውም የቡራዩ ሙስሊም ብቻ ሳይሆን ሙስሊም የሆነ አካል ሁሉም የአቅሙን ደረጃ እዛ ጋር ተባብረውን የተለየ ነገር የተሻለ ነገር እንድንሰራ ነው። ለምሳሌ ብዙ ሚሊዮን ብር ነው ተብሎ የነበረው ለመግባት ያስፈራ ነበር። ያለው አሁን ያለው የተሰራው 400 ምናምን ካሬ ሜትር በትንሽ ብር ነው የተሰራው። ህብረተሰቡ ባዋጣው ብር በትንሽ በማይረባ ብር ብዙ ነገር ተሰርቷል። ይሄ ከሆነ በጣም ብዙ መስራት ይቻላል። በቡራዩ መጅሊስ ከ2011 ጀምሮ በርካታ ስራዎች የተሰሩ ሲሆን ከነዚህም ውስጥ በተለያዩ አካባቢዎች ያሉ መስጂዶች ግንባታ፣ ትምህርት ቤቶች፣ የበጎ አድራጎት ማህበራት፣ የጀናዛ አጥበት የሚሰጡ ቦታዎችን ማቋቋም በዋነኝነት ይጠቀሳሉ። የቡራዩ መጅሊስ ከዚህ በላይ እንደሚሰራና ወቅቱን ያማከሉ ነገሮችም ትኩረት ሰጥቶ እንደሚያያቸው ሼህ ሰኢድ ኪያር ተናግረዋል። እንግዲህ ሙስሊሙ ማህበረሰብ በአብዛኛው እስካሁን በነበሩት አካሄዶች አንደኛ በአሁኑ ወቅት በአዋጅ ተቋቁሟል።
ህጋዊ መሰረት አለው። በዚህም መሰረት እንደ ቡራዩ መጅሊስ እንደ ቡራዩ ማህበረሰብ ካለው የሰው ኃይል ማነስና ከበጀት እጥረት አንጻር የተሰራው ብዙ ነው ብለን ብናስብም በእኛ ልክ ግን ገና አልሰራንም፣ ገና ማህበረሰቡ ብዙ ይጠብቃል ብለን ስለምናስብ በህጋዊ መንገድ ህግን በጠበቀ መልኩ ሙስሊሙ ማህበረሰብ የመስጂድ ካርታዎችን እንደገና የመቃብር ቦታ ይጠይቃቸዋሉ፣ የኢድ መስገጃ ቦታ፣ የቢሮና የወቅፍ መገንቢያ ቦታዎችን ጠይቋል። እነዚህን ለማሳካት የሚችለውን ያደርጋል። በሌላው በሁለንተናዊ መልኩ መስጂዶቻችን አንድነት የሰፈነባቸው የልማት፣ የሰላም፣ የአንድነት ጉዳይ የሚሰበክባቸው ማህበረሰቡ ከፈጣሪው ጋር የሚገናኝበት ወርቃማው ትውልድ የታነጸበት ቦታ ነውና መስጂድ ከተራ እንካስላንቲያ ወጥቶ ማህበረሰቡ ከጌታው ጋር ፈሪሃ አላህ የሆነ በልማቱ ላይ በእስላማዊ ፕሪንሲፕል ያደገ የታነጸ ትውልድ ለማፍራት የምንችለውን ሁሉ እናደርጋለን። በማህበራዊው ዘርፍ ደግሞ በእርዳታ በልማት ተሳትፎ እናደርጋለን። በዚህ በምናደርገው የልማትና የሰላም አጠቃላይ ማህበረሰቡን በመንፈሳዊም ሆነ በዓለማዊ ጉዳይ የማነስ ስራ ላይ ማህበረሰቡ ከጎናችን እንዲቆም ጥሪ እናቀርባለን። የትምህርት ቤቱን ገቢን ጨምሮ የነበረውን ዝግጅት የጠየቅናቸው የቡራዩ እስልምና ጉዳዮች ምክር ቤት የቦርድ ሰብሳቢ የሆኑት አቶ ናስር አብደላ ተከታዩን ብለውናል። እስካሁን ድረስ ሙስሊሙ ህብረተሰብ እኛ ያው ካለው አንጻር የጀመርንበትም ትንሽ በጸጥታም በኢኮኖሚም ትንሽ የኮሮና እንትን ባለበት ሰዓት ሆኖ ስላለ የእኛ ማህበረሰብ እንዳለ እያንዳንዱ የአባል የኔ ነው የሚሰራው ተሰርቶ ልጁን ሲያስተምር እኔ ነኝ የሰራው የሚለውን አሻራውን እንዲጥልበት እያንዳንዱ የ200 ብር ደረሰኝ ቆርጦ እንዲሳተፍ ነው ያደረግነው። ኢንሻአላህ በየመስጂዱ ደግሞ ሁሉም እየተሳተፈበት ነው ያለው። ያው እኛም በዚህ መልኩ እየሄድንበት ነው። ለወደፊቱም ደግሞ እዚህ ጋር ያለው ብቻ ሳይሆን ከቡራዩ ኗሪ ውጭ የሆነ ሰው ከቡራዩ መጅሊስ ጎን ሆኖ ይሄንን የበለጠ ሰርተን ከሌሎቹም ወንድማቾቻችን ሰበታም፣ ሱሉልታም፣ ሌላውም ማህበረሰብ አብረን ተጋግዘን የእኛን ጨርሰን የእነሱንም አብረን ብንሄድበት ጥሩ ነው የሚል መልእክት ነው ያለኝ ማለት ነው። የከፍተኛ ትምህርት የመውጫ ፈተና ማስፈጸሚያ መመሪያ መጽደቁ ተነገረ። የከፍተኛ ትምህርት ሀገራዊ ቅድመ ምረቃ የመውጫ ፈተናን በአግባቡ ለመምራትና ለማስተዳደር የተዘጋጀው የፈተና ማስፈጸሚያ መመሪያ መጽደቁን የትምህርት ሚኒስቴር አስታውቋል። መመሪያው በፍትህ ሚኒስቴር ተመዝግቦና ጸድቆ ለትግበራ ይፋ ሆኗል። መመሪያው በመውጫ ፈተና ዝግጅት ሊካተቱ ስለሚገባቸው ሀገራዊ ዝቅተኛ የትምህርት ብቃት መመዘኛዎችን፣ የሙያ ስነ ምግባሮችን፣ ደንቦችና ተቋማት ሊከተሏቸው የሚገቡ የአሰራር ስርዓቶች መካተታቸውም ታውቋል። እየተካሄደ ባለው በኬንያ ፕሬዝዳንታዊ ምርጫ ዊሊያም ሩቶ እየመሩ መሆኑ ተነገረ። ከተሰጠውና እስካሁን ከተቆጠረው ድምጽ 52 በመቶ ያህሉ ማግኘታቸው ነው የተነገረው። በኬንያ ፕሬዝዳንታዊ ምርጫ ጊዜያዊ ውጤት ምክትል ፕሬዝዳንት ዊሊያም ሩቶ መምራት ላይ መሆናቸውም ተገልጿል። ሩቶ ባሳለፍነው ሳምንት ማክሰኞ ከተሰጠውና እስካሁን ከተቆጠረው ድምጽ 52 በመቶ ያህሉን ማግኘታቸውን የሀገሪቱ ምርጫ ኮሚሽን የቆጠራ ውጤቶችን አመላክቷል። ሮይተርስ 291 ምርጫ ጣቢያዎች የ266ቱን ውጤት ከግምት ውስጥ በማስገባት ሩቶ 52 በመቶ ድምፅ ማግኘታቸውንም ዘግቦታል። ዴይሊ ኔሽን ደግሞ የ253ቱን ጣቢያዎች ታሳቢ በማድረግ ሩቶ 51 በመቶ አግኝቷል ሲል ዘግቦታል። የሩቶ ፓርቲ ዩናይትድ ዲሞክራቲክ ፍሮንት ኡዳ በሀገሪቱ ዋና ከተማ ናይሮቢ ከተሰጠው ድምፅ አብላጫውን አግኝቶ ማሸነፉንም ነው የሀገሪቱ ብዙሃን መገናኛዎች እየዘገቡ የሚገኘው። ምርጫውን የማሸነፉንም ቅድመ ግምት አግኝተው የነበሩት የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ደግሞ 48 በመቶ ያህሉ ድምፅ ማግኘታቸውን ደግሞ ሁሉም ሚዲያዎች ዘግበውታል። የፕሬዝዳንታዊ ምርጫ አሸናፊ በሰባት ቀናት ውስጥ እንዲገለጽ የሀገሪቱ የምርጫ ሕግ ያስቀምጣል። ይህንን ተከትሎ ምርጫ ኮሚሽኑ ዛሬ ወይም ነገ ውጤቱን ይፋ ሊያደርግ እንደሚችልም ይጠበቃል። ውጤቱን ተከትሎ ሊያጋጥሙ የሚችሉ የጸጥታ ችግሮችን በቀላሉ ለመቆጣጠር የሀገሪቱ የጸጥታ አካላት መሰማራታቸውም ታውቋል።